ጤና ይስጥልኝ የዲሶ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ፣ ጤናችሁ ይጠበቅ ይያልኩኝ። ማንኛውም በዚሁ ወደ ዛሬው መረጃችን እገባለሁኝ። የዛሬው መረጃችን የሚጀምረው እንግዲህ እኚህ የምታዩዋቸው ማሆይ በባለፈው አንድ አስገራሚ ነገር ተፈጥሮባቸው ነበረ። የሚገርማችሁ የሚኖሩት ኮንዶሚኒየም ላይ ከልጃቸው ጋር ነበር እና አብሮ በሚኖሩበት ሰዓት ይሄ ወረሽ ልክ ሲመጣ ልጅቷ ወይ ደግሞ አብሮ የሚኖሩት ልጃቸው ኮሮና ታመጭብኛለሽ፣ በሽታ ታመጭብኛለሽ ብላ ከቤት አባራቸው መንገድ ላይ ወድቀው ነበረ እና መንገድ ላይ ወድቀው በጣም ሶሻል ሚዲያው ላይ በሰፊው እየተወራ ነበረ። የሚረዳቸው ሰው ጅብ ከመበላቸው ብርድ ከመመታቸው በዚህ ድሚያቸው ተብሎ እና ያሬድ ነጉ ይሄን ነገር ሰምቶ እንግዲህ በአፋጣኝ እዚህ ምስሉ ላይ እንደምትመለከቱት ሂደው ማሁን አንስተዋቸው እኛ ለኛ በሚባል በርዳታ ድርጅት ውስጥ አስገብተው በዚህ መልኩ እንግዲህ የተንከባከቧቸው ይገኛሉ። ያሳያችሁ እንግዲህ የገዛ እናታችሁን በሽታ ታመጭብኛለሽ ታብሎ የገዛ እናትን የገዛ ስጋን በዚህ መልኩ እንግዲህ የምናባረርበት ጊዜ መጥቷል። አዲስ አበባ እንደዚህ ሆነሽ ነው የዛ አይነት ክፋት እየሰራን እንኳን በሽታ ሌላ ነገርም ቢይዘን አይገርምም። ለማንኛውም እናትየው ወድቀው መንገል ላይ አልቀሩም። በነያሬዶ በነንዳልክ እንደዚሁም የተለያዩ አርቲስቶች አማካኝነት መጠለያ የሚሆን ጣሪያ አግኝተዋል። አሁን በእርዳታ ድርጅት ውስጥ እንዲህ በሰላም ህይወታቸውን እየገፉ ይገኛል። ይህንን ጭካኔ በልጅ የሚፈጠር ጭካኔ እንግዲህ ያው ማለት የምንችለው አምላክ ልቦና ይስጣቸው ነው። በፍጹም የማይደረግ ነገር ነው ያደረጉት። ለማንኛውም እናያሬዶ የኢትዮጵያ አርቲስቶች በጣም ሊመሰገኑ ይገባል። በጣም ያደረጋችሁት ነገር መልካም ነገር ነው። በዚሁ ይቀጥሉበት። ወደሚቀጥለው መረጃ ስወስዳችሁ እንግዲህ እህተ ማርያምን ይመለከታል። እህተ ማርያም ሰሞኑን እንግዲህ ክስ ቀርቦባታል። ይህንንም አስመልክቶ የተለያዩ ነገሮች እየተባሉ ነበረ። እህተ ማርያም እንግዲህ በአሁን ሰዓት እንደዚህ ምስሉ ላይ እንደምታዩት በተለያዩ ቦታዎች እየዞረች የጎዳና ተዳዳሪዎችን እያበላች ትገኛለች፣ እየረዳች ትገኛለች። ይሄም ነገር ጥሩ ሆኖ ሳለ አሁን ካለንበት የጊዜ ሁኔታ የወረርሽኝ ሁኔታ ህብረተሰቡን እንደዚህ በምስሉ ላይ እንደምታዩት ማንጋጋቱ ምን ያህል አዋጪ ነው የሚል የመጀመሪያ ጥያቄ አለ። ሌላው ደግሞ የጸጥታ አካላት እንዴት ዝም ብለው ይመለከቷታል? ለምን? እንደምታዩት እነዚህ ጎዳና ተዳዳሪዎች ምግቡን ለማግኘት በሚሻሙበት ጊዜ በጣም ይቀራረባሉ፣ በጣም ይነካካሉ። ይሄ ደግሞ ለበሽታው እንዲጋለጡ ያደርጋቸዋል። እነሱንም ጨምሮ እህተ ማርያም እንደምታዩት ከህብረተሰቡ ጋር እንደዚህ በግዴለሽነት እየተቀላቀለች ነው እርዳታውን እያደረገች ያለችው። እንግዲህ ምን እንደተደረገ አላቅም። እሷ ያው ባለፈው እንደተናገረችው በዚህ ወረርሽኝ ዙሪያ ላይ በጣም የተለየ አመለካከት ነው ያላት እና አመለካከቷ ምንድን ነው? በሽታው እንደማይገድል ህብረተሰቡ እንዲጨባበጥ፣ እንዲተቃቀፍ፣ እንዳይታጠብና የጤና ባለሙያዎች የሚሉትን እንዳይሰማ መልእክት በባለፈው አስተላልፋ ነበረ። ይህንንም ተከትሎ የምታደርገው ነገር የዚህ አይነት ተግባራት አሉት ነው የሚባለው። ለማንኛውም የጸጥታ አካላት እነዚህን ነገሮች ተመልክቶ እርምጃ ቢወስድ መልካም ነው ብዬ አስባለሁኝ። ለምን? አንደኛ እሷ አሁን በሽታው ከያዛት ብዙ ሰው ነው የምታገኘው በራሷ ቤተክርስቲያን ውስጥ። ስለዚህ ለእነዚህን ሰዎች ታጋለጣለች። ሁለተኛ ደግሞ እነዚህ የጎዳና ተዳዳሪዎች የሚበላ ፈልገው በዚህ መልኩ ሲሻሙ አንድ ሰው ከውስጥ የተጠቃ ካለ ለሁሉም ያዳርሳልና በጥንቃቄ ህብረተሰቡን ብትረዳ በጣም ጥሩ ነው። ሌላው በተደጋጋሚ ስትረዳ ይቻታለው። ይህ የምታዩት ፒክአፕ መኪና የራሷ መኪና ነው። ሁልጊዜም ልክ እንደዚህ በዚህ መልኩ ነው ምግብ የምታከፋፍለው። አይገባኝም ለምን በትክክሉ ቁጭ ብላ ወይ ደግሞ ተቀምጣ የሆነ ቦታ ላይ ቆማ ምግቡን አተከፋፍልም። ለምን የዚህን ያህል እንዲሻሙ ይደረጋል የሚለውም ነገር ሁልጊዜ ጥያቄ ይጭርብኛል።
የምትፈራው አካል አለ ወይ ይሄን ምግብ ስታደል? ልክ መኪናው እየሄደ ነው ብዙ ጊዜ ምግቡን የምታደለውና ምንድነው ተከልክላለች ወይ ደሚልም ጥያቄ ይመረኛል ይሄን ተግባሯን ሳይ። ለማንኛውም በትክክል እርዳታውን ብታደርግ የተሻለ ነው ብያምናለሁ። እሷንም ከተጠያቂነት ያድናታል። በመጨረሻም የምታደርገው ነገር ምስጋና ይገባዋል። ይሄ መልካም ተግባር ነው። እየረዳች ነው ያለችው። እውነት ከልቧ ህብረተሰቡን ለማብላት ለማጥገብ ከሆነ የምታደርገው ነገር ሃይማኖቷን ለማስፋፋት እስካልሆነ ድረስ ይሄ ጥሩ መልካም ነው። ሌላ በጀርባው ሌላ ነገር ከሌለው ወደሚቀጥለው ጉዳይ ሶስዳችሁ እንግዲህ ሰሞኑን ትልቅ የሆነ አጀንዳ የሆነ ጉዳይ አለ። የአንበሳና የዚህ የፒኮክ ጉዳይ እንደሚታወቀው የኢትዮጵያ ቤተ መንግስቶች በንጉሱ ጊዜ ስለተሰሩ የአንበሳ አርማ በብዙ ቦታ ላይ መግቢያው ላይ እንደዚሁም አጥሮቹ ላይ በተለያዩ ቦታዎች ላይ ይገኛሉ። ያው ይታወቃል አንበሳ እንደ አርማችን ይታይ ነበር። አሁን ደግሞ ጠቅላይ ሚኒስትሩ መግቢያውን በዚህ መልኩ በፒኮክ ቀይረውታል እና በዚህ ምክንያት የተለያዩ ነገሮች የተባሉ ነው። አግባብ ያልሆኑ ጭቅጭቆች ተነስተዋል። ፒኮክ ለምን ተደረገ? እቺ መታየት መስሉ ላይ መታየት ፒኮክ የኛ ሀገር ፒኮክ አይደለችም፣ ሌላ እንስሳ አይደረግም የሚል እንደዚሁም የተለያዩ አግባብ ያልሆኑ መላመቶች እየተሰጡ ነው የሚገኙት። እኔ ለምን ፒኮክ እንዳደረጉ ጠቅላይ ሚኒስትሩ እስከዛሬ ድረስ አላቅም። ነገር ግን ይህን ጥያቄ መመለስ የሚችሉት ራሳቸው ጠቅላይ ሚኒስትሩ ናቸው። የዚህን ያህል ባንወያይበት እና ጊዜያችንን ባንገደል መልካም ነው ብያምናለሁኝ። ለምን ፒኮክም ሆነ አንበሳ ዋናው ነገር ስራ ነው። በውስጥ የሚሰራው ከቤተ መንግስቱ ውጭ ሳይሆን ቤተ መንግስት ውስጥ የሚሰራው መልካም ነገር ነው ሀገሪቷ ላይ ያሳድግ የሚችለው እንጂ ፒኮክ ሆነ አንበሳ ወይ ደግሞ አንበሳ በነበረ ጊዜ ኢትዮጵያ የተለየ እድገት አላሳየችም ወይ ደግሞ የተለየ ድክመትም አላሳየችም። ያ ያው ማንኛውም መሪ ሲመጣ የኔ ምልክት ነው ብሎ የሚያምነውን ነገር የማድረግ ስልጣን ያለው ይመስለኛል። ስለዚህ ጠቅላይ ሚኒስትሩ በዚህ ዙሪያ ላይ ማብራሪያ ቢሰጡና ጉዳዩን እንደው ባጭሩ ቢቀጩት በጣም ደስ ይለኛል። ያው ሰሞኑን ሚዲያው ላይ ፌስቡክ ላይ በጣም መነጋገሪያ ስለሆነ ነው ይገባኛል። የፖለቲካ አጀንዳዎች በጣም እያነሱ ስለመጡ ትንሽ ፖለቲካዊ ድምታ ያለው ነገር እንደ ትልቅ ሆኖ እየተቆጠረ እየተወያየንበት ስላለ ያው እናስታውቃችሁ ብለን ነው። ተስ እንዴት አያችሁት? እውነት ይሄ አግባብ ነው ወይ? እንደው እንደ ሐሳብን ቀርቦ ሰውን ማጨቃጨቁ እስቲ አስተያየት ስጡን። በመጨረሻ ሳንዘግብላችሁ ሳንነግራችሁ ምናልፈው ባለፈው እሁድ ሰይፉ ላይ ሙሌና እህቱ ቀርበው ነበረ። በአጋጣሚ አመት በዓል ስለነበር እኛም ስለ ጉዳዩ ምንም ነገር አላላችሁም። እርግጠኛ ነኝ ብዙዎቻችሁ ቪዲዮውን ተመልክታችሁታል። ሰይፉ ፋንታሁን ላይ በጣም አሪፍ ፕሮግራም ነበረ። ሙሌ እንግዲህ ከእህቱ ጋር ቀርቦ ስለ ሁኔታው በደንብ ለሰይፉ አብራርቶለታል፣ እንዴት እንደነበረ ሕክምናው እና በመጨረሻም እንግዲህ መላ ኢትዮጵያን ሕዝብ የኤርትራን ሕዝብ በጣም በደመቀ ሁኔታ አመስግኗል። የሚገርማችሁ ነገር የሙሌ እህት እንደምትዘፍን እኔም እንግዲህ ሰይፉ ሲጠይቃት ነው ያወቅኩት። ፕሮግራሙ ላይ እንግዲህ እሷም ዘፋኝ እንደሆነች ለሰይፉ ነግረዋለች። ፕሮግራሙ በጣም አሪፍ ፕሮግራም ነው። ካልተከታተላችሁት ተከታተሉ። ሰይፉ በኢቢኤስ ላይ ታገኙታላችሁ እና በጣም አሪፍ ፕሮግራም ነው። እኔ ተመችቶኛል። ያው እናስታውሳችሁ ብለን ነው እነዚህ ልንነግራችሁን የመጣ ነው። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት እባካችሁ ራሳችሁን ጠብቁ፣ ርቀታችሁን ጠብቁ። ይህ ጊዜ ትንሽ አስቸጋሪ ጊዜ ስለሆነ ጥንቃቄ ይፈልጋል። ሐኪም የሚለን እንስማ። ከምንም በላይ እነሱ የተሻለ እውቀት ስላላቸው እነሱ የሚሉን እንስማ። በደንብ እጃችንን እንታጠብ፣ ርቀታችንን እንጠብቅ። እንደዛ ካደረግን ብዙ ሳይስፋፋ እንቆጣጠረዋለን። ከተቆጣጠር ነው በኋላ ደግሞ እንደ ድሮ ወደ ድሮ ህይወታችን በሰላም ያለ ብዙ ጉዳት እንመለሳለን ማለት ነው።
ስለዚህ መልካም ቅዳሜና ወዲ የተመኘውላችሁ በዚህ ሰናበታችኋለሁ። ይቻር ያሰማን መልካም ሁሉ መኛለሁ። ተናይስተልኝ።